ግብፅ በእስራኤል ጀቶች ታረሰች እስራኤል ከሶስት ሀገራት ጋር ውጊያ ተከፈተባት የጋዛና እስራኤል ጦርነት በርካታ አዳዲስ ክስተቶችን እያስተናግደ ነው አለም በምን አይነት አስተሳሰብ እየተመራ እንዳለ ከዩክሬን ሩሲያ ጦርነት ቀጥሎ ያሳይ ሆኗል። በደለኝነት ሳይሆን ማንነት ለድጋፍ መሰረት ሆኑ ከግራም ከቀኝም ያሉትን ኃይል አያላኑ መሣሪያ እያስታጠቁ ይገኛሉ በዚህ ጦርነት የፍልስጤሞ ዋቾች 840 ሲደርስ በእስራኤል በኩል ከአንድ 1000 በላይ አልፈዋል ሐማስ ዓላማይን አሳክቻለሁ አሁን መነጋገር እንችላለን የሚል ደብዳቤ ቢልክም እስራኤል የተከለከሉ የጦር መሣሪያዎችን ጭምር በጋዛ ምድር እያርከፈከፈች ትገኛለች ጋዛ ለማየትም የምታስፈራ የፍረስራሽ ክምር ሆናለች መቶ የእስራኤል ጀቶች የተከለከሉን የፎስፎርስ ቦምብ ጭምር በምጥቅም ታሪካዊቷን ከተማ ታሪክ አድርገዋታል ይህን ተከትሉ የሐማስ ፊልስጤም ወዳጆች ከየአቅጣጫው በእስራኤል ላይ ይገኛሉ በተለየ መሠረታቸውን የእስልምና ሃይማኖት ያደረጉ ቡድኖች ለፊልስጤማ ያለመሙት ከሩቅ ጉዞ የጀመሩ አሉ እስራኤል በአሁኑ ሰዓት ባልጠበቀችው መልኩ ከሶሪያ ከይመንና ከሊባኖስ ሀገራት ተኩስ ተከፍቶባታል እስራኤል በሰጠችው መግለጫ ከሱሪያ የተሆን ጭፉ መሳሪያዎች ግዛቷ ላይ ማረፉን ገልጻለች የሊባኖስ ሂዝቦላም ከትላንት ጀምሮ እስራኤል ላይ የሙርታር ጥቃት እየፈጸመ ሲሆን በዚህም እስራኤል መክተል ኮማንደር መግደል ችሏል እስራኤል በወሰደችው አጽፋም ሶስተ ህዝቦላ ወታደሮችን መግደሏን አሳውቃለች ከሶሪያ በኩል ለተከፈተባት ጦርነት የሱሪያ መንግስት ከሆነ ያሉ ነገር ባይኑንም እስራኤል ያጽፋ ተኩሱ መፈጽሟን አስታውቃለች ሲል አልጀዚራ ዝግቧል ጦርነቱ አሁኑም ተፋፍሞ ሲቀጠል አሜሪካ ተጨማሪ ኃይሏን እያጓጓዘች ነው እንግሊዝ የፊልስጤም በአንድራ ይዞ መገኘት የአሳስራ በሌላ በኩል ለምዕራቢያን ከፍተኛ ጥላቻ ያለባቸው የሙስሊም የቼቼኒ ወታደሮች ወደ ጋዛ በምግባት ለፊልስጤም እንዋጋለን ሲሉ አስታውቋል በተመሳሳይ የመን ታጣቂዎች ወደ እስራኤል ለሮኬቶችን እያስወነጨፉ እንደሆነም ታውቋል በወሳት እስራኤል ከሊባኖስ ከዞሪያና ከየመን በሶስት አቅጣጫ ውጊያ ተከፍቶባታል። ይህም ጦርነት ወደ ሙሉ አረብ እስራኤል ጦርነት እንዳይለውጦ ተሰግቷል እስራኤል በምን ምክንያት እንደሆነ በማይታወቅ መልኩ የግብፅን ግዛት ሶስት ጊዜ በአየር ድብድባለች የሲናይ በራ በ 243 ሰዓት ጊዜ በእስራኤል ቦምበሮች ታርሰዋል ጥቃቱ በሲናይ በራይ ላይ የተተከሉ የመገናኛ ኔትወርኮች ላይ ያንጣጠረ ነው ተብሏል ስለዚህ ጥቃት በግብፅ በኩል የተሰጠ ምላሽ የለም የሐማስ ታጣቂዎች በምድር ውስጥ ለውስጥ የጦር መሳሪያ ከግብፅ ያገኛሉ የሚሉ መረጃ እየተሰራጨ ይገኛል ሐማስ አሁንም እንደቀጠለ ነው ጋዛ ጠገብ የምትገኝ አላሽኮ የተባለች የእስራኤል ከተማ የሐማስ የሮኬት ጥቃት ክፉኛ ውድሟታል እስራኤል በተለየ ቺሽኒያ ሪፐብሊካን የየመን እስላማዊ ቡድኖች ጦርነቱን ከሐማስ ጎን ቆመው ለመዋጋት መወሰናቸውን ተከትሎ በሁሉም አቅጣጫ የጭካኔ እርምጃ ልትወስድ ትችላለች እየተባለ ነው እስራኤል 360 ሺህ ተጠባባቂ ጦሯ ነቅሎ ገብቷል ታንኮች በሐማስ ይንቀለቀላሉ ሰማዩ በጦር ጀቶች እንዳንበጣ መንገ ተገድኗል እስራኤል ትምህርት ቤቶችን ዘግታለች የቢዝነስ ሴንተሮችና የህዝብ ስብሰባዎች በመላ ሀገሪቱ አግዳለች ሁሉም ነገር ለረጅም ጦርነት ከቷል ነገሩ ያሳዝናል ያስፈራልም ሐማስ በታሪኩ ታይቶ የማይታወቅ ነው የተባለውን ጥቃት ከከፈተ ወዲህ እስራኤል እየፈጸመች ላለው ከፍተኛ አየር ድብደባ ምላሽ በሚል ሐማሳውንም ሮኬቶችን ወደ እስራኤል እያስወለጨፈ ነው በሌላ ዜና ሂዝቦላ አላሚ ሚሳኤሎችን በመጠቀም ቁጥራቸው ያልታወቁ የእስራኤል ታንኮችን ማጋየት መቻሉን አስታውቋል ለሂዝቦላ ጥቃት እስራኤል በሰጠችው ምላሽ በሄሊኮፕተር የሂዝቦላን የድንበር ዋርዲያ ጥብቅ ማማመት ይቻሉ ብላለች በማኅበራዊ ሚዲያ ለሐማስ ገንዘብ አዋጡ የሚል የክሪፕቶ መገበያ አካውንቶች ማገዷንም እስራኤል ገልጻለች የጦርነቱ መቀስቀስን ተከትሎ የሐማስ አዋጊዎች ለድጋፊዎችም በሶሻል ሚዲያ በኩል በአካውንቶቻችን ገንዘብ አዋጡልን ብለው ከፍተኛ ቅስቅሳ ላይ ናቸው ብላለች የእስራኤል ፖሊስ ሳይበር ሴኩሪቲ ክፍል ፋይናንስ ከተባለው የክሪፕቶ ከረንሲ ኩባንያ ጋር በመሆን የአካውንቶቹ መገኛ አሳውቀን ከኩባንያው ገንዘቡን እንዲያግድና ወደኛ አካውንት ገቢ እንዲያደርግ ከኩባንያው ጋር ተስማምተናል ይላል ስንት አካውንት እንደታግድና የገንዘብ መጠኑ ምን ያህል እንደሆነ ግን አልገልጽም በሌላ ዜና አሁንም በድጋሚ የተወሰኑ ሌሎች መትረይስ የታጠቁ የአማስ ታጣቂዎች የእስራኤል ድንበር ጥሰው እንደገቡ የእስራኤል መከላከያ አሁን ገልጿል አሁን ከፍተኛ ውጊያ ላይንም ብለዋል አማስ ምሳሪያ የታጠቀ ማንኛውም ፍልስጤማ ያያክ መሰረት ሊባኖስ ውስጥ የሚገኙ ፊልስጤም ስደተኞች እስራኤል ጋር ለመዋጋት ወደ ሊባኖስ እስራኤል ድንበር እያመሩ ነው የመኑ ሁቴ በበኩሉ አሜሪካ ጋዛ መታጠቃ ከሆነ እስራኤልን በድሮንና ሚሳይል እምታሉ ሲል አስጠንቅቋል በንግራችን ላይ ልጥ ያለ አቀማመጥ ያለው ጋዛ ሰርጥ ይህነው የሚባል ተራራ ሸለቆ ከውዘት የለውም በዚህም የተነሳ በአየር ለመደብደብ በጣም የቀለለ ነው የቆዳ ስፋቱ ራሱ የአዲስ አበባ ከተማን ግማሽ ቢያክል ነው የህዝቡ ብዛት ግን ከ25 ሚሊዮን በላይ ነው በዚህ ሰበብ ህዝቡ ተጨናንቁ ከሚኖርባቸው የዓለም አካባቢዎች አንዱ ነው በሁሉም በኩል በእስራኤል በተከበበችው ሚጢጥ ሚዳማዋ ጋዛ የጦር መሳሪያ ማግኘት ወይም የጦር መሳሪያ ቁሳቁስ ማግኘት ይቅርና የግንባታ ቁሳቁስና መድኃኒት ማግኘት ራሱ በጣም ከባድ ነው እንደዛ ሙሉ ግን ፊልስጤማያን ረጅም የመሬት ለመሬት የስርስር መገናኛ ጉድጓድ እየቆፈሩ ከግብፅ በከፍተኛ ውጪ በደበቅ ኮንትሮባንድ በሚያስገቧቸው የነፍስ ወከፍ ቀላል መሳሪያዎችና ኢነርጂዎቻቸው ቤት ውስጥ ቀመመው በሚሰሯቸው ጓዳ ሰራሽ ሮኬቶች ከዓለም ወታደራዊ ሀያልናት የምትባለውና እና የፈለገችውን ያህል አለ የተባለ ዘመናዊ መሳሪያ እንደፈለገች ከየትኛው የምራብ ሀገር በገፍ ከፈለገችም ገስታ ከፈለገችም በነጻ ከምታገኙ እስራኤል ጋር ፊት ለፊት እየተዋጉ ይገኛሉ የጓዳ ሰራሽ ሮኬቶች የመምታት አቅም ከጊዜ ጊዜ እየተሻሻለ ይገኛል በአለም የውጊያ ታሪክ ምንም አይነት የተፈጥሮ ምሽግ ሳይኖር በግላጣ ሜዳ ፍጹም የምጣጠን በምንም በማይገናኝ መሳሪያ ና ፊት ለፊት የተዋጋ አይል እስካሁን ከኢራቅ የሱኒ ቡድኖች በስተቀር የለም ይባላል ድጋፏን ለስራ ሰጥታለች ተብላ ስትታማ የነበረችው አረብ ምሬት ከውቀሳ ለመዳን ይመስላል ለፍልስጤማያን የገንዘብ ድጋፍ አድርጋለች የአረብ ምሬት ፕሬዝዳንት ሼክ መሐመድ ቢን ዛይድ ለፊልስጤን በአስቸኳ 20 ሚሊዮን ዶላር ድጋፍ እንዲደረግ አስዘዋል ፕሬዝደንቱ ባለፈው ቅዳሜ በጀመረው የሐማስና እስራኤል ግጭት ምክንያት በአስቸጋሪ ሁኔታ ውስጥ ለሚገኙ መድረስ እንደሚገባ መናገራቸው የሀገሪቱ ዜና አገልግሎት ዋም ዘግቧል ድጋፉ ለፊልስጤም ስደተኞች አስቸኳይ ድጋፍ በሚያቀርቡ የመንግስታቱ ድርጅት ኤጀንሲ በኩል ይቀርባልም ተብሏል በሐማስና ና እስራኤል መካከል አራተኛ ቀኑን በያዙ ጦርነት ከ1750 በላይ ሰዎች ህይወት ተቀጥፏል እስራኤል በጋዛ በቀጠለችው ድብደባ የሚያልፈው የሰው ህይወትና የመኖሪያ ጥሎ የሚሸሸው እየተበራከት ሂዷል የመንግስታቱ ድርጅትን በጋዛ ፈጣን ድጋፍ ለሚሹ ወገኖች ዓለም አቀፍ ማህበረሰቡ ፈጣ ምላሽ እንዲሰጥ ከጠየቀው አላድር ብሏል የሐማስ እስራኤል ግጭት እንዲቆምና ሁለቱም ወገኖች ወደ ንግግር እንዲመለሱ የጠየቀችው ኤምሬት ፈጣን የሰብዊ ድጋፍ እንዲደረግ በመወሰን ቀዳሚ ይሆናለች አቡዳቢ ሁሉም ወገኖች ንጹሐንን ኢላማ ከሚያድርጉ ጥቃቶች እንዲታቀቡ አሳስባለች ግጭቱ የፊልስጤምና እስራኤልን የአመታት ውጥረት ለማርገብ የሚደረጉ ቀጠናዊና ለማቀፋይ የዲፕሎማሲ ጥረቶችን ያስቆማል በሚልም ተቃውሞውን ማሰማቷን ይታወሳል በመጨረሻም እስራኤልና የፊልስጤም ጦርነት ኢትዮጵያንን ሊያጨቃጭቅ እንደማይገባ የሚጠቁሙ መረጃዎች ነግረናችሁ እናብቃ በብዙዎች ዘንድ ፊልስጤም የሙስሊሙን እስራኤል ደግሞ የክርስትናውን ክፍል የሚወክሉ ተድርገው ይቀርባሉ ግጭቱም የሃይማኖት አድርገው የሚያይዋሉ ነገር ግን እውነታው እንደዛ እንዳልሆነ ነው መረጃዎች የሚያሳዩት የሁለቱ ዋና የጸብ ምክንያት የሃይማኖት ሳይሆን የመሬት ነው በእስራኤል ክርስትና ሙን እስልምና መስበክ እስከ አንድ ዓመት ዘብጥ እያስወርዳል ህጉን የጻፉት ሞሼ ጋፊኒ ና አሸር የተሰኙ የተባበሩት ቶራ ጁዳይዝም ፓርቲ አባል የሆኑት አክራሪ ጤዮናዊ ሲሆኑ ቤንጃሚን ኔታናዩ በሚመረው 64 መቀመጫዎች ባለው አስተዳደር ጥምረት ውስጥ ወሳኝ ድምፅ ያላቸው ናቸው ህጉ የክርስትናን የእስልምና እምነት ተከታይ ሰዎችን ለማወያየት ወይም የሌላ እምነት ተከታዩ አሁን ያላቸውን ሃይማኖታዊ እምነት ለመለወጥ እንዲያሰቡ የሚያደርግ ማንኛውም አይነት ስብከት ይከለክላል ህጉን ተላልፎ የተገኘ ቅጣቱ የአንድ ዓመት እስራት ይሆናል ውይይቱ ለአካል ዓመጠን ያልደረሰ ልጅ ከ18 ዓመት በታች የሆነ ሰው ከሆነ ቅጣቱ የሁለት ዓመት እስር ይሆናል ምንም እንኳን የእስራኤልና የፍልስጤም ግጭት በአይሁዶችና በሙስሊሞች መካከል ተድርጎ የሚታይ ቢሆንም የፊልስጤም ክርስቲያኖችም የጽዮናያን ሰፋሪዎችና የቀኝ ግዛት ፕሮጀክቶች ሰለባዎች በመሆን በእስራኤል ወረራ ለአስርት ዓመታት ሲሰቃዩ ኖረዋል ይህም ብዙ የፊልስጤም ክርስቲያኖች ወደ አውሮፓ እንዲሰደዱ አድርጓቸዋል ክርስቲያኖች ኢየሱስ ተወልደዋል ብለው በሚያስቡበት ሀገር ውስጥ የክርስትና ሉና አደጋ ላይ የጣለ ህግ ነው በጽዮናውያን የጸደቀው በቤተልሔም አቅራቢያ በምትገኘው ቤት ጃላ ከተማ የምትኖረው ክርስቲያን ፊልስጤማውያ አንቱ አንሳ የተሰኘች ግለሰብ በቲዊተር ገጿ እንዲህ ብላ ነበር የእስራኤልን ወረራ የሚደግፉ የአሜሪካ ወንጌላያን ክርስቲያኖች ጽዮናውያኑን ላለማስከፋት መስቀል ይዘው ከመታየት ተቆጥበዋል። እናም የእስራኤልና የፊልስጤም ጦርነት የሃይማኖት አይደለም አበቃን መልካም ጊዜን ተመኘን